سلام تينا سلن يا تريد تشوف تمرك شاشن يا تكبر سلام تشن بجلا تشوبت يدرس كاميرا ميديا كوربوريشن ورنانتا ميرر سو اند مسار ورنانتا كابلا تشالو كذا بفيت جن لا كرسنا متا كتاش بمولو ان كان لا سكرت بعد بس لما درسات شو مالت نودلن يا سكرت بعد الناس مركت ودك ما درسات قد ايش جلا تشوكر بيلو سونا عرف بميرر سو قد اي سونا عرف من يكن ليتي كان انيل كان غير سكلاتهم غير كان غير ادم ويدمو كسولوجيش غير يالو غنيت من يمسال عربن باسبن قطر عرب سي متانا سولوجيش يالاتو غنيت من يمسال ميلون يسولوجوچن هيوت غير منغراچن هيوتاچن من داسبت مسراد رو ودنا ندرسالن سكرساتچ فزامي ابراچو غنيا غير قويتا متارغو ياكروتو جاچن نو زاري اند انغدا ودنا انتا قربالو انغدين لماستاوق ياكل انغدا يداقون بركات اسمراو يبالال እንግዲህ አንተ ብየነ ማውራው በአመር መጽሔትና በሌሎች የማህበራዊ ድረገጾች ሞጋቾን ጽፎችን ሃይማኖታዊና ማህበራዊ ጉዳዮችን እየዳሰሰ ሞጋ ጽፎች ሰው ነው። እንዲሁም ደግሞ በነገረ መለኮት ትምህርት የሁለተኛ ዲግሪ ተከታታይ ነው በአሁን ሰዓት ማለት ነው። እንዲሁም ደግሞ የልቦና ችሎት ሚል ወፈር ያለ መጽሐፍ በጣም ሰው ልቦናን የሚቀነባ በተለይ ደግሞ በአማንያኑ ዘንድ በተለይ ደግሞ በክርስቲናና በእስልምና በኩል እንዴት ነገሮች መመርመር ይቻላል የሚለው ደግሞ የልቦና ችሎት የሚል መጽሐፍ ጽፈውልን እናውቃቸው መምህር ናቸው። በባህር ዳር ዩኒቨርሲቲ ደግሞ በኤሌክትሪካል ኢንጂነሪንግ ዘርፍ ውስጥ የኮሙኒኬሽን ኢንጂነሪንግ መምህር ናቸው። ከሳቸው ጋር ነው ቆይታ ማድረግ አብራችሁን ቆዩ። እንግዲህ ተቆን በረከት ፍቃደኛ ሆነ ከብረ ተወቀን ስለመጣች ጋር እየመሰከናለሁ። እኔም ስለጋበዛችሁኝ አመሰግናለሁ። በጣም ጥሩ እንኳን አደረሰ ጋና ወራ ድረሰን መልካም ነው። ለታረብ ቢሆንም የመከራም ቀን ቢሆንም ክርስቶስ ተቀለበትን ቀን ይመናስብ ቢሆንም የደስታም ቀን እንደሆነ ተብሎ ነው የሚወሰደው በቤተክርስቲያኑ አስተምሮ እንደምነቱ አስተምሮ ማለት ነውና ለዛ ነው እንኳን አደረሰህ ማለት የሚያስፈልግ። አዎ ልክ ነው። መልካም ጋና ወራ ድረሰን መልካም። እስኪ ስለ ጉዳዩ ሰውና አረብ ነውና መነጋገርበት ወደ መጀመሪያው ጥያቄ ላንሳና ለታረብ ከሌሎች ለታት ምን ይለያል ከስነ ፍጥረት አንጻርም እንዲሁም ደግሞ ከትርጉም አንጻር? አርብ ያው የቃሉ ትርጉም ራሱ ስናየው በመዝገበ ቃላት በግዕዝ ቋንቋ ማጠቃለያ ማካተቻ ማለት ነው። እና ማካተቻነቱ ማጠቃለያነቱ ለምንድነው ካልና ለስነ ፍጥረት ነው። ስለዚህ አርብ ስነ ፍጥረት የተካተተበት የተጠናቀቀበት ቀን ማለት ነው። እግዚአብሔር በሰባተኛው ቀን አረፈ ይላል። አርብ ስድስተኛ ቀን ነው። ስለዚህ ስነ ፍጥረት ያለቀበት የተጠናቀቀበት ቀን ነውና ከስነ ፍጥረት ደግሞ የስነ ፍጥረት መክበባቸው ሰው ነው። እንደውም ሊቃውንት ምን ይላሉ? እግዚአብሔር ፍጥረታቱን ፈጥሮ በመጨረሻ ሰውን የፈጠረበት ምክንያት የሰውን ክብር ለማሳየት ነው። ምክንያቱም ሙሽራ ከመምጣቱ በፊት ቤት አዘጋጅተ እንደምጠብቀው ለሙሽራው ክብር ማለት ነው። ለሙሽራው ክብር የተዘጋጁ ነገሮች ሰርገኝ አጃቢዎቹ ሰርገኞቹ አስተናጋጆቹ መስተንግዶ ምግቡ መጠጡ ሁሉም ነገር ተዘጋጅቶ ነው ሙሽራው ይመጣ ተጠብቆ። እንደዚሁም ሰው በእለት አርብ መፈጠሩ የሰውን ክብር ነው የሚያሳየው። እግዚአብሔር ሰውን ምን ያህል እንዳከበረው ነው የሚያሳየው ብለው ሊቃውንት ያብራራሉ። ይሄ በክርስትና ሃይማኖት ብቻ አይደለም፣ በማንኛውም ሃይማኖት የሰውን ክብርነት ሰው ክብር መሆኑን ከፍጥረታት ክብር መሆኑን የማይናገር ሃይማኖት የለም። እና ይሄ ማዕከላዊ የሆነ መልእክት ነው ማለት ነው። እና በመጽሐፍ ቅዱስም ያው በኦሪዘ ፍጥረት ምዕራፍ 1 እና ምዕራፍ 2 ላይ በደንብ ተገልጿል የሰው አፈጣጠር በስድስተኛው ቀን እንደተፈጠረ። እና እለት አርብ ለስነ ፍጥረትም ለሰውም ማካተቻ ነች እና ትልቅ ቀን ነች፣ በስነ ፍጥረት ትልቅ ቀን ነች ማለት ነው። ምክንያቱም የማንኛውም ነገር መጀመሪያው ሳይሆን ፍጻሜው ነው ትልቅ የሚያደርገው። እና ስነ ፍጥረት ፍጻሜው አርብ ነው። ሰንበትን ደግሞ ከ አርብ ምሽት ጀምሮ ነው የሚያከብሩት። በወንጌል እንደውም ጌታችንን ቀድመው ለመቅበር ከኢየሩሳሌም ውጭ አውጥተው ከሰንበት ሳይገባ ነው 11 ሰዓት አይደል ሊቀበሩት፣ ከዚያ በኋላ ስራ ስለማይሰሩ ማለት ነው። እና ይሄ በመጽሐፍ ቅዱስም በአዲስ ኪዳንም በብሉይ ኪዳንም እስራኤላውያን አርብን ማካተቻ ያደርጓታል። እና መናውንም እንደዚያው በሰንበት ስለማይሰበስቡ እግዚአብሔር ለየለቱ ብቻ ነው የሚሰጣቸው። ከዚያ ውጭ ከሆነ ይበላሻል። አርብ የምትመጣው ግን ለቅዳሜም አትበላሽም፣ ምክንያቱም ሰንበትን እንዲያከብሩ እግዚአብሔር ስለፈቀደ ማለት ነው። በጣም ጥሩ። አርብና አዳምስ እንደው ምን አይነት ግንኙነት ነበራቸው? በገነትም በምድር ላይ ያላቸው ግንኙነትስ ምን ይመስላል? እሱም ብናየው አዳም አርብ ነው የተፈጠረው። መፈጠር ብቻ ሳይሆን ከሱ ህልውና ጋር የተያያዙ ነገሮች ሁሉ አርብ ተከስተዋል። ክብሩም ውድቀቱም ተስፋውም ፍላጎቱም
በዕለተ ዓርብ ለሰው ልጅ አስፈላጊ የሆኑ ነገሮች ያልተገለጡ ነገሮች የሉ። በእርግጥ መውደቁ አስፈላጊ ነው ማለት አይደለም። መውደቁ ከነጻ ፈቃዱ ጋር የተገናኘ ነው። እግዚአብሔር ነጻ ፈቃድ ሰጥቶ ስለፈጠረው ነጻ ፈቃድ ደግሞ ትክክለኛ የሚሆነው መውደቅም መነሳትም ከፊትህ ካለ ነው። አንዳንድ ሰዎች አሁን ይህን ይጠይቃሉ። አዳም ለምንድን ነው በዚያች በተፈጠረበት ቀን ለመልካም ነገር ብቻ ሆኖ ያልተፈጠረው? ክፉ ነገር፣ መከራ፣ ችግር፣ ኃጢአት ያለበት ፍጥረት ለዚያ የተጋለጠ ሆኖ ለምን ተፈጠረ ብለው የሚጠይቁ ሰዎች አሉ። ይህ የፍልስፍና ጥያቄ ነው። እና እንደዚያ ከሆነ ሰው አንሆንም ነበር። ሰው ማለት በእግዚአብሔር አርአያና ምሳሌ የተፈጠረ የሚለው አንዱ ነጻነት ነው። እግዚአብሔር ሁሉን የፈለገውን ያደርጋል። ሰውም ነጻ ሆኖ የተፈጠረ ፍጥረት መሆኑ የሚታወቀው በዛ ነው። ክፉና ደግ የማድረግ ነጻነት፣ ነጻ ፈቃድ ከሌለ በቀር ነጻ ነህ ማለት አይቻልም። ለመልካም ብቻ ነጻነት የለም ነው ማለት ነው። እና እነዚህ ሁሉ ነገሮች በአዳም ሕይወት ውስጥ በዚያች ቀን ተገልጠዋል፣ ታይተዋል። ፍላጎቱም ታይቷል። በኦሪት ዘፍጥረት ምዕራፍ ሁለት ላይ አዳም ለእንስሳት ስም አወጣላቸው ይላል። ምን ማለት ነው ስም አወጣላቸው? ምንድን ነው? መቼም አዳም ስም ሲያወጣ ዝም ብሎ ከነበሩ ቃላት አሁን እኛ የነበሩ ቃላትን እየወሰድን ለሰው ስም እንሰጣለን። ማስቀጠል ማለት ነው። አዳም ግን አልነበሩም ማለት እንስሳቱ ሲመጡ ስም ነው የሚሰጣቸው። ስለዚህ አዳም ስም ሰጣቸው ማለት ምን ማለት ነው? ፍጥረታቱን ተረዳቸው ማለት ነው። መረመራቸውና ለነሱ የሚሆን ትርጉም ሰጣቸው ማለት ነው። እና አዳም ሳይንቲስት ነበረ ማለት ነው። ተመራመር ፍጥረትን የሚመረምር ሰው ነበረ። ስም ሰጣቸው ማለት መረመራቸው ነው። እኛ ሳንመረምር ስም እንደምንሰጠው አይደለም አዳም። ምክንያቱም አዳም ከውድቀት በፊት እውቀት ያለው ሰው ነው። ኃጢአት ነው እውቀትን ያጨለመው። ከነገራችን ላይ ሰው ኃጢአት በሰራ ቁጥር የፈለገው ቢመራመር እውቀቱ እየጨለመ ነው የሚሄደው። አሁን በዘመናችን ብዙ እውቀት ያለ ይመስለናል። በእርግጥም ብዙ እውቀቶች አሉ፣ ግን በጽድቅ በቅድስና ካልተያዙ ይህ ሰው አይምሮ እየጨለመ እውቀት ሁሉ እየጠፋበት ሊሄድ ይችላል። ምን ቋንቋቸውን አደበላለቀባቸው የሚለው ቋንቋ መደበላለቅ ኮንፊውዥን ማለት ነው። ያለ እውቀት ራሱ እርስ በርሱ ሊጠፋፋ ይችላል። እውቀት በቅድስና ሲያዝ ነው። እና አዳም በቅድስና የነበረ ሰው ስለነበረ እውቀቱም ፍጥረታትን መመርመር የሚያስችል መረዳት የሚያስችል ስም አወጣላቸው ማለት እሱ ነው። እና ሲመረምራቸው እንደውም እኮ በፍጥረታት ውስጥ የእሱ የራሱን ነገርም ሲመረምር ነበረ። ምን ይላል? ፍጥረታቱን ከመረመረ በኋላ አዳምን ብቻውን እንደሆነ አወቀ ይላል። ሁሉም ጥንድ ነበሩ፣ እሱ ብቻ ነበር ብቻውን የነበረ እና እኔ ብቻ ለምንድን ነው ማለት ጀመረ። እና ከፍጥረታትን ከመመርመር የእሱን ፍላጎት ተረዳ። ከዚያ በኋላ እግዚአብሔር ፍላጎቱን እስከሚረዳ ጠበቀው፣ ሔዋንም ፈጠረለት። የመጽሐፍ ቅዱስ መተርጉማን የአዳም ሔዋን ከአዳም ጎን ከመፈጠሯ በፊት አዳም ፍጥረትን ሲመረምር ነበረ እና እግዚአብሔር ለምንድን ነው ዝም ያለው እስከዚያ ድረስ? አዳምና ሔዋንን በጊዜ ለማበላለጥ ነው? አይደለም። አዳም ፍላጎቱ እንዲኖረው ምክንያቱም እንዲወዳት ፈልገ ያገኘውን ነገር አይደል የምትወደው? እና ፈልጎ እንዲያገኛት ነው። ከፍጥረታት በፍጥረታት ውስጥ አይቶ እኔ ነኝ ብቻዬን እንዲል እግዚአብሔር ጠብቆታል። አእምሮውን ተጠቅሞ እንዲመረምር ማለት ነው። እና ከስነ ፍጥረት አሁንም የሰው ልጅ ቢመረምር ወደ እግዚአብሔር እና ወደ ፍላጎቱ ይመረዋል ፍጥረት። አንተ ራሱ ምን እንደጎደለ ማየት ትችላለህ። ከአዳም ሕይወት የምንረዳው ይሄ ነው። ተስፋም ነበረ። አዳም ተስፋ ያገኘው በወደቀ ጊዜ በበለስ ስር ተደብቆ ሳለ እግዚአብሔር መጥቶ አዳምን ፈልገው አይደለም የሚለው? እና ሲፈልገው በሰው ኮቴ እያሰማ ነው የመጣው። እግዚአብሔር የሰው ኮቴ የለውም፣ ለምንድን ነው እንደዛ እያደረገ የመጣ ስንል ይሄ የሚያመለክተው ሰው ሁኜ ያድናለሁ ፈልግሃለሁ ነው። አዳም ተስፋም የተቀበለበት እግዚአብሔር ሰው ሁኖ እንደሚፈልገው ተስፋ ያገኘበት ነው። ዕለተ ዓርብ በሰው ልጅ ውስጥ ከዚያ በኋላ ከሁሉም ነገር የዕለተ ዓርብ ቅጣይ ነው። በዕለተ ዓርብ ያልተጀመረ ነገር የለም። መልካም። እንዲያው አዳም በገነት ውስጥ ከነ ክብሩ ከነ ግርማ ሞገሱ የብርሃን ልብስ ለብሶ ከመላእክት ጋር የሚኖርበት እንደሆነ ነው የሚናገረው። በምድር ላይ ከበደለ በኋላ ሲወርድ
يبدلباتنا راقص من الباسات سكنا السبات سان عبروزي وعبرو مهير نو بيا سبالو بلا تعرف النادام جنة لنا راقص المهني جمرنا بس هي راقص ساعات وستين برو يسولج هو يسولج ستحسب أهون دمنا سبالة لم بيا سبالو مالت أهون ليز الزمر ملت على رل ياكر سو يوانز سو مي بالي ينال رل متوقع سو يوانز سو سلك دولة تعرف له سو بلا تعرف بدلو سيورد ياچن كنديتنا سبات لنا بدرس زمر يلوم ያወጣላችሁ ሰሞች ስም ያወጣላችሁ ቀደም አንተ እንዳልከን እንሳቱ ሏራው ይትሉ ጣሉታል ይላልና እንዴት እንደታሰው ያን ከገነት ሲወጣ ያለው እለቷ ማረብ ስለሆነች አዳም የነበረበትን ሁኔታ እግዚአብሔር ብቻ ነው የሚያውቀው በእውነቱ በጣም ከባድ ሁኔታ ውስጥ ነው የሚሆነው ምክንያቱም ያዳምን ሁኔታ በጥቂቱ ለመረዳት ከክብር የወደቁ ቅዱሳንን ታሪካቸው ማየት ይቻላል ለምሳሌ በቅድስና በጣም ገፍተው ወደ ፍጽምና ደርሰው በቃ በደብሎስ ጋሚውድ ቆባቶች 40 አመት እንኳን ሱባኤ አይበቃንም ብለው በጣም በከባድ ንሳ ውስጥ ሲወድቁ እና ያለን በንሳ ውስጥ ነው የሚኖሩት እና የቅዱሳን ገድል ስናይ ከክብር መውደቅ በጣም ከባድ ነገር ነው እኛ ያንን ክብር ስለማናቀው ብዙዎቻችን መውደቁም ያን ያለ አይሰማን ይችላል አዳም ግን የነበረበትን ከፍታ የሚያቀሰው ነው ከእግዚአብሔር ጋር የሚነጋገር የነበረ ሰው ነው እንስሳቱም እንዳልከው የእንስሳት ጌታ ነበርኩ አዳም እኮ የሰነ ፍጥረት ጌታ ነበር ገዥ ነበር ምንድነው ቅዱስ ዳዊት እኮ ሰውን ምን ያህል አከበርከው ታስበው ዘንድ ሰው ምንድነው ሰውን እንዴት ይሄን ያህል እንዴት አከበርከው ብሎ እኮ ይደነቃል በሰነ ፍጥረቱ ላይ ሁሉ ገዥ አደረከው ሾምከው ይላል እና አዳም በሰነ ፍጥረቱ ላይ ገዥ ተደርጎ የተሾመ ጌታ የነበረ ነው እግዚአብሔር ጋርም የሚነጋገር ሰው ነው እግዚአብሔር ጋር መነጋገር እስኪ አሁን አንተ አስበው ምንድነው የሚመስለው እግዚአብሔር ሲያነጋግር አይደለም እግዚአብሔር ጋር መነጋገር የእግዚአብሔርን ትንሽዋን ብርሃን ማየት አምላካዊ ብርሃኑን ክብሩን ማየት የሰው ልጅ ወደ ምናኔ ይወስዳል ቅዱሳን ባንዲት በትንሽ ነገር በትንሽ መገለጥ ነው ይሄንን ዓለም ጥለው የሚመንኑት ማለት ነው እንደዚህ እንደዛ አሉ በታሪካቸው ስታይ ትንሽ ነገር አይተው ትንሽ እግዚአብሔር ትንሽ ነገር አቅመሳቸው ይሄዳሉ አዳም ይኖርበት የነበረው ክብር ግን እዛ በል እግዚአብሔር ያነጋገሩ መላእክት ያጫውቱት ነበር ያዳም ህይወት አዳምና እግዚአብሔር ነው የሚያውቁትና ቅዱሳን ወደዛ ማረግ ይደረሱ ቅዱሳን ናቸው ያዳም ውድቀት ግን አዳምን ምን ያህል እንደጎደው ለማየት እግዚአብሔር እንዴት እንደተጠነቀቀለት ማየት ይገባል እግዚአብሔር ለምንድን ነው አዳምን ሲፈልገው አዳም ወይ ወዴት አለህ ነው ያለው አላስደነገጠው አንተ በድለህ ነው ተዛዚና ፍርሰ ነው የት ነው ያለው ምናም ብሎ አይደለም በቁጣ አይደለም የጠየቀው አዳም ወዴት ነው ያለው አዳም ራሱ እንዲናገር ያዘዝከኝን ተዛዛ ፍርሽ ይው ተደብቅ ያለው ይሄ ከምን ጋር መሰሰላል መሰለህ ሳምራዊቷን ሴት ጋር ነጋገረበት ጋር ሳምራዊቷን ሴት ዋጠጪ ነው ያለው ወላይ ተጣ አይደለም ይሄደው ሊቀርባት ነው ማለት ሳምራዊቷ ሴት ያለችበት የስነ ልቦና ሁኔታ በጣም የተጎዳሽ ነች ባሎቿም ይሞቱባት ስታገባም ይሞቱባት ሰው ያገለላት ሰው በማይቀዳበት ሰዓት መርጣም ምትቀዳ ከወሬ ለመሸሽ እንደዚህ አይነት ሴት ነችና ጌታችን ዋጠጪኝ አላት ባላለሽ ያላት የለኝም ወነ ተናግረሻል አላት ያው ስለማይሳካላት ወነ ተናግረሻል አላት እና አዳምን በገነት ውስጥ የፈለገበት ረህራህ አዳምን ያል እንደተጎዳ ያሳያል እግዚአብሔር አዳምን ንሳውን በምን ያህል ንሳና በምን ያህል ጸጸት ውስጥ እንደነበረ የምታየው እግዚአብሔር የተጠነቀቀበት መንገድ ነው የዲያብሎስን ደግሞ ይው እንደዚህ አይነት ታሪክ አታገኝም ዲያብሎስ በውድቀቱ እንደዛ አልተጸጸተም ማለት ነው ቢጸጸት ኖሮ እግዚአብሔር ለአዳም የሰጠውን እድል ለሱም ይሰጠው ነበር በርግጥ መክሮታል እኮ ዲያብሎስ ሲወድቅ እኮ እግዚአብሔር ቀስ በቀስ ነው የጣለው በመጽሐፍ አክሲማሮስ እንደተጻፈው በአንድ ጊዜ አይደለም ወደ ታች ወደቀው ካንዱ ሰማይ ወደ አንዱ ሰማይ ዝቅ ያለ ነው ሄዶ እንዲጸጸት ማለት ነው ግን የለም ዲያብሎስ እንደውም እንደተገፋ ነው የሚያስብ አሁን በዚህ ምድር ላይ ያሉ ክፉ ሰዎች አሉ ያጠፉ እንኳን በሰው ላይ ብዙ ማት ያወረዱ እነሱ እንደተበደሉ የሚያስቡ ሰዎች አሉ። ዲያብሎስ እንደዛ ነው። ጅራፍ አዎ ራሱ ገርፎ ራሱ ይጫዋል። አዎ
በፖለቲካውም በምንም እኮ እንደ አይነቶች አሉ። ራሳቸው በጣም የብዙ ሰዎችን ህይወት እያመሰቃቀሉ ደግሞ መልሰው በደል ሲያወሩ ታገኛቸዋል። ሮሮ ሲያወሩ እንደዛ ነው። ዲያብሎስ እግዚአብሔርን በድሎ ከሰማይ የወረደ እንኳን እንደተበደለ ነበር የሚያስብ እና ያዳም ግን አዳም ጸጸት ነበር እግዚአብሔርን በደልኩ ያለ ተደበቀ። መደበቁ የሚያሳየው በጸጸቱ ነው። የምትደበቀው ጊልት ሲሰማ ጥፋተኝነት ሲሰማ ነው። እና ያዳም ህይወት በገነት ውስጥ እንደዚህ ነበር እና እግዚአብሔርም እንደ ልቡ ነው የቀረበው በሚያጽናና በማያስደነግጥ ወደ ንስሐ በሚወስድ መንገድ ማለት ነው። እና አንድን ሰው እግዚአብሔር የቀረበበት መንገድ የሰውየውን ሁኔታ ይገልጻል። እግዚአብሔር ለፍጥረቱ ያዳላም በሰውየው ውስጥ ያለውን ነገር እግዚአብሔር ስለሚያቀ ነው በተለያየ መንገድ የሚቀርበን። ሁላችንም ብንወድቅም ያንዱ ውድቀት ከሌላው ውድቀት እግዚአብሔር በሚያውቀው ይለያል። ክርስቶስ አስተምሮ ዘንድ ክርስቶስ ዳግማዊ አዳም ተብሎ ይጠራልና በዕለተ ዓርብ እንዴት ይዘከራል? ዕለተ ዓርብን አሁን ያለንበትም ዕለቱ የስቅለትም ቀን ስለሆነ እንዴት ይዘከራል? ያች ዕለት ዓርብ ያደረገበት፣ ሐሙስ ያላደረገበት፣ ሮብ ያላደረገበት፣ ቅዳሜ ያላደረገበት ምክንያት ከዚሁ ጋር አብሮ የሚያያዝ ነው። የአዳም ካሳ የተፈጸመት የካሳ አፈጻጸም ጉዳይ ምን ይመስላል? ዳግማዊ አዳም ክርስቶስ ተግባራትና የቀዳማዊ አዳም ተግባራት ግንኙነት አላቸው። ለምን? ቀዳማዊ አዳምን ሊያነሳ ነው የመጣው። ስለዚህ ለእሱ ቤዛ ሊሆን እሱን ለማዳን ነው የእሱን ስጋ የለበሰው። የአዳምን ስጋ ለበሰ ይላል መጽሐፈ ኪዳን ላይ። ያ የአዳም መነሳት የሚገባውን የአዳምን ባህሪ ነው የለበሰው። ስለዚህ ሁልጊዜ ጌታችን ያደርገው የነበረው ስራ ከዚያ ከነበረው ችግር ጋር የሚገናኝ ነው። እሱን ለማከም ስለመጣ ማለት ነው። ቀኗም እንደዚያው ነው። ጌታችን እኮ በተለያየ ሰዓት አይሁድ ሊገሉት ይፈልጉት ነበረ፣ ግን አልቻሉ። ለምን? በዮሐንስ ወንጌል ላይ በተለያየ ቦታ ላይ ሊወግሩት ፈለጉ፣ ድንጋይ አነሱ፣ ተሰወራቸው የሚል ታገኛለህ። እመቤታችንም እንደዚሁ በቃና ዘገሊላ ጊዜ አልደረሰም ብሏታል። ያው የለመነችውን አድርጓል። የሰርጉን ጉዳይ ተጠናቋል። ግን እሱ ሌላ ሰርግ ነው። ሌላ ሰርግ ማለት እግዚአብሔርና ሰው የሚታረቅበት እውነተኛው ወይን ስጋውና እውነተኛው ወይን ደሙ የሚቀዳበት እና የሰው ልጆች ሕይወት የሚጣፍጥበት ቀን እሱ ሙሽራ፣ ቤተ ክርስቲያን ሙሽሪት፣ አዳም በዕለተ ዓርብ ከጎኑ ሔዋን ተፈጥራለታለች። አዳም ፈልጎ ነው፣ ቅድም እንዳልነው ፈልጎ እንስሳቱን አይቶ ብቸኝነቱን አውቆ ነው የፈጠረለት። እግዚአብሔርም 5500 ዘመን የጠበቀው የሰው ልጅ እግዚአብሔር አይደለም የሰው ልጅ 5500 ዘመን መጠበቅ ስለነበረበት ነው። የወደቀበትን የውድቀት ደረጃ ማወቅ አለበት ሰው። ትንቢት መነገር አለበት፣ ሱባኤ መቆጠር አለበት። ሲመጣ እንደ እንግዳ እንዳናረገው ጠብቀ ነው እንዲመጣ ማለት ነው። አዳም ጠብቆ ሔዋን እንደተሰጠችው እግዚአብሔርም ዓለምን የሚያድንበትን ቀን ሰዎች እንድንጠብቀው አድርጎ ነው የመጣው። ለዚህ ነው ክርስትና ልዩ የሚያደርገው። ክርስትና ሃይማኖትን መካድ ከባድ ነው። ከነገራችን ላይ ለምን መሰለ ከባድ የሚሆነው? በብዙ ትንቢትና ሱባኤ የመጣ ነገር ነው። ብዙ ምስክሮችን መካድ ይኖርብሃል ቀድመህ ማለት ነው። በመቶዎች የሚቆጠሩ ነቢያትን መካድ አለብህ። አንድ ክርስቶስን ለመካድ ብዙ ሰዎችን መካድ አለብህ፣ ቀድሞ የነበሩ ምስክሮችን ማለት ነው። እና ክርስትና ብዙ ምስክሮች አሉት። ተጠብቆ የመጣ ነው። የብሉይ ኪዳንን አምልኮ ስታይ ስርዓት አምልኮ የመስዋዕቱን ስርዓት ከክርስቶስ ጋር ካላገናኘው በቀር ትርጉም የሌለው ነው። ለምሳሌ አንድ እንስሳ መሞቱ ለአንተ ኃጢአት ምንድን ነው ፋይዳው? መስዋዕት ይሰዋል። መስዋዕት ተሰውቶ አንድ በግ ወይም አንድ በሬ ወይም አንድ ፍየል ይሞታል። ኃጢአቱን የሰራው አንተ ነህ። የእንስሳቱ ደም እግዚአብሔርን ምንድን ነው የሚያስደስተው? እነዚያ እንስሳት የክርስቶስ ምሳሌ ሲሆኑ ብቻ ነው ትርጉም የሚሰጡት። ክርስቶስ በእንስሳቱ ለምንድን ነው የተመሰለው? የዋህነታቸውን። ለምሳሌ በግ ለምሳሌ ወደ አራጁ ሲሄድ አይጣላም አይደል? እንደ የዋህ በግ ወደ አራጆቹ ወደ መስቀል ሲሄድ ዝም አለ አይደል የሚለው። በጲላጦስ ፊት እኮ ሲጠይቀው፣ ጲላጦስ ብዙ ጊዜ ሲጠይቀው ዝም ነው የሚለው። ያ ትንቢት ይፈጸም ዘንድ ነው። ወደ ሸላቾቹ ሲወስዱት ዝም እንደሚል በግ
ወደ ሞት ተወሰደ የሚልና ኢሳይያስ ትንቢት አለ። ስለዚህ በትንቢት የመጣ ነው ማለት ነው። እና ይቻለት አር ያ ሁሉ ትንቢት እስኪፈጸም የተጠበቀባት ቀን ነች። እግዚአብሔር ያስጠበቀባት ማለት ነው። ሰው የሰው ጠብቆ ነው ተጠብቆ ትንቢት ተነግሮ ሱባኤ ተቆጥሮ ተዘጋጅቶ ነው የሚመጣው ማለት ነው። አዳም ፈልጎ ሔዋንን እንዳገኘ ያቺ ለታሩ ቤተክርስቲያን የምትወለድበት ቀን ነች እኮ አይደል? ቤተክርስቲያን ከክርስቶስ ጎን ነው የተወለደችው፣ ከአዳም ጎን ሔዋን እንደተወለደች። ምክንያቱም አሁን እኛ ክርስቲያን የምንሆነው በዕለተ አርብ ከፈሰሰው ደሙ ከፈሰሰው ውሃው ተጠምቀን ጌታችንን ጎኑን ሲወጉት ምንድን ነው የሚለው? ውሃና ደም ፈሰሰ ይላል። የሞተ ሰው ጎኑ ሲወጋ እንደዛ አይሆንም አይደል? ደሙ ወደ እንደ ሞትን እኮ ደማችን ይረጋል ይቆማል። የሞተ ሰው ብትወገው ደምና ውሃ አይፈስም። የክርስቶስ ግን ሕያው መለኮት የተዋህዶ ነው። ነፍስ ብትለየው መለኮት የተዋህዶ ሰውነት ነው። በነፍስ ነው እንጂ የሞተው በመለኮቱ አልሞተም። ስለዚህ ቤተ ክርስቲያን የምትወለድበት ጥምቀት በውሃ ከዚያ ደግሞ ከኃጢአት ስርየት የምናገኝበት ከክርስቶስ ጋር ህብረት የምንፈጥርበት አንድነት የምንፈጥርበት የቤተ ክርስቲያን የአንድነቷ መሰረት የሆነው ቁርባን ደግሞ በደሙ አገኘ ነው ማለት ነው። አሁን የቤተ ክርስቲያን አንድነቷ የሚታወቀው በስጋው ደሙ ነው። አሁን ለምሳሌ የግብጽ ቤተ ክርስቲያንን የአርመን ቤተክርስቲያን ሌላ ኦርቶዶክሳዊ ቤተክርስቲያናት በአንድ አስተዳደር አይመሩም እንደኛ፣ ግን እኛ ጋር አንድ ናቸው። ለምን? በስጋው ደግሞ አንድ ነን። እነሱ መጥተው ከእኛ ጋር ይቀበላሉ፣ እኛ እነሱ ጋር። ስለዚህ የክርስትና አንድነት መሰረቱ ከክርስቶስ ስጋና ደም በአንድነት መቀበል ነው። ለዚህ ነው ቅዱስ ጳውሎስ የቆሮንቶስ ሰዎች ሲለያዩ ምንድነው ያላቸው? እናንተ ከአንዱ ከክርስቶስ ስጋ እየተካፈላችሁ፣ ከአንድ ህብስት እየተካፈላችሁ፣ ከአንዱ ጽዋ እየተካፈላችሁ ለምን ትጣላላችሁ? ለምን ትለያያላችሁ? አንድነታችሁ በእሱ ላይ የተመሰረተ ነው ነው። ስለዚህ ቤተ ክርስቲያን አንድነት ነች። ቤተ ክርስቲያን ማለት ትርጉሟ ራሱ እኮ አንድነት ነች፣ ጉባኤ ነች። ያችን አንድነት የመሰረታት በዚያች ቀን ነው፣ በዕለተ አርብ ማለት ነው። አዳም በዚያች ቀን ሔዋን እንደተሰጠችው ማለት ነው። ብዙ ንጽጽሮች ማየት እንችላለን። አዳም በዚያች በዕለተ አርብ ከበለስ ፍሬ ቆርጦ ነው የሞተው ኃጢአት የሰራው። ክርስቶስም በመስቀል በእፀ መስቀል ተሰቅሎ በለስ አይደለም እሱ ግን እሱ ምንድን ነው? የህይወት ፍሬ ነው። ምክንያቱም በገነት ውስጥ እኮ የህይወት ዛፍ ነበረች። ያቺ የህይወት ዛፍ አሁን የክርስቶስ ስጋና ደሙ ነው የምናገኛት ማለት ነው። ስለዚህ በገነት የተደረገው በአዳም የተደረገውና በክርስቶስ የተደረገው ነገር እንትን አለው። ይሄ ፓራላሊዝም ምንድን ነው? ንጽጽራ ቀጥታዊ ግንኙነት አለው። እመቤታችንንም ከሔዋን ጋር እናንጸጽራት አለ። ለምን? ያችኛዋ ሔዋን የዲያብሎስን ምክር ሰምታ በዚያች ቀን ለስህተት ምክንያት ሆናለች። እመቤታችን ደግሞ የመላእኩን ድምፅ ሰምታ ለድነታችን ምክንያት ሆናለች። ከእሷ ሰው ሆኖ ክርስቶስ ስለተወለደ ማለት ነው። እንደ በጣም እየገረመኝ ዲያቆን፣ እዚህ ካነሳኸው ጉዳይ ላይ 5000 ዓመቱ ዘመን ያስጠበቃቸው መጠበቅን የበደሉበት ልክ መጠን እንዲጠብቅ የማድረጊያ ሰው ሲታረቅ አለባብሶ ቢያርሱ የሚባል ነገር አለ አይደል? ባረም ይመለሱ የሚባል አባባል አለ። ያ እንዳይሆን ሰው ያለውን ሆድ ውስጥ ያለውን ነገር አውጥቶ እንዲጥል፣ በሁለቱም በኩል ያለውን ችግር አውጥቶ ጥሎ ወደ ይቅርታ ሲመጣ ንጹሕ ሆኖ መምጣት እንዳለበት የመጠበቂያ ውስጥ ላይ የሚያስቀምጠው ነገር እንዳለበት ማሳያ መንገዶች አብረው እንዳሉት ይታየኛል፣ ይመስለኛል። እሱ ነገሮች አብረው የሚሄዱ ይሆን ኢትዮጵያውያን ይህን አባባል ሲያመጡት? በእውነት ምን አንድ አዳም በገነት ውስጥ አንዲት ፍሬ ነው የበለው ቢቶ ምን አለ ዝም ብሎ ይቅር ቢለው? እንደዛ የሚሉ አሉ። በሃይማኖትም ደረጃ በግለሰብም ደረጃ ይህ የሰው አስተሳሰብ ነው። እግዚአብሔር አንድን ነገር ከሚገባውን በላይ ከሚገባውን በታች ትርጉም አይሰጥም። እግዚአብሔር እኮ ፍጹም ነው። በእውቀቱም በፍርዱም በሁሉም ነገር ንጹህ ነው፣ ፍጹም ነው። አዳም የሰራው ኃጢአት ዕፀ በለስን መቁረጥ ብቻ ነው እንዴ? አዳም እኮ አምላክነትን ተመኝቷል። አምላክነት ኢንቴንሽኑ ምንድን ነው? ከጀርባ ያለው ገፊ ምክንያቱ ነው። በለስን ቆርጦ የመላት ጉዳይ አይደለም። በለስን እቺ የመቁረጧ ተግባር እኮ አይደለችም። እንደውም እግዚአብሔር በለስን በመቁረጥ ብቻ ያደረገው ምክንያት ተግባሩ ሳይሆን ዋናው ከጀርባ ያለው ጉዳይ ነው የሚለው እንድንረዳ ይመስለኛል። ምክንያቱም በለስ መቁረጥ ስታየው እውነትም ቀላል ነው። አዳም ብዙ እጽዋት ተሰጥተውታል።
زج ملكتو انت مرتوان بلس ماراغو انديت فري ماراغو گودايو كزياچ كاكشنو علي كتغبارو علي ايدلم كالامه علي نو علامه مندنو سلا ديابلوس مكو يمنسا طياقي ياله لمثالي ديابلوس كريستوس اندي سكل ادرك አደ አንተኖችን አይሁድን አነሳሳ ሮማውያንን አነሳሳ የክርስቶስን ሞት ሲያፋጥን ነበር ፋሲሊቴት ያረገ ነበር ማለት ነው። እና ክርስቶስ መሞቱ ደግሞ ለዓለም ድነት ከሆነ ዲያብሎስ ምን አጠፋ የሚሉ ሰዎች አሉ። እንደውም ጥሩ ስራ ነው ይሰራ። ግን ዲያብሎስ ጥሩ ስራ ለመስራት ነው እንዴ ያንን ሁሉ ሲያረገው ነበር? ዓላማው ምንድነው? የዲያብሎስ ዓላማው ክፋት ነው። ባለም ላይ አንድ ብርሃን አይቶ ያንን ብርሃን ማጥፋት ነው። እሱ የሚሰራው ስራ እንደውም የበለጠ ብርሃን እንደሚያመጣ አላወቀም። ይሄ ድንቁርናው ነው እንጂ የዲያብሎስ ዓላማ ክፋት ነው። ስለዚህ ካላማ ነው አንድ ነገር የሚታየው ካላማ ነው። ስለዚህ እግዚአብሔር ቅድም እንዳልከው በማድበስበስ የሚያልፈው ነገር የለም። በማድበስበስ የታለፈ ነገር እኮ ከነገራችን ላይ መልሶ ሌላ ችግር ያመጣል። በሌላ ባቋራጭ መንገድ ወይ በማድበስበስ ወይ በመካድ ማትከደው ችግር ካለ ብትከደው ይመጣባል። እንደዚህ አይነት ችግሮች አሉና እንደዛ አይደለም። እግዚአብሔር ያዳም ጉዳይ በጣም ከባድ ነገር መሆኑን የሚታወቀው የሰው ልጅ 5500 ዘመን መጠበቁ ነው። የተወደዳችሁ ተመልካቾቻችን የተከታተላችሁት መተገኙት ካሜራ ሚዲያ ኮርፖሬሽን የአረብ ለት የልዩ መሳራችን ነው። ስክላተን አስመልክተን ሰውና አረብ ሚል ርዕስ ሰጠነው። በዚህ ላይ ውይይት ያደረግን እንገኛለን። ከውይይታችን ጋር ደግሞ ቆይታ ያደረገው የሚገኘው ደግሞ እንግዳችን ዳቆን በረከት አዝመሮ ይባላል። አብራችሁን ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። መሰናዷችን አሁንም እንደቀጠለ ነው። አብራችሁን ቆዩ። መልካም ዳቆን፣ እስኪ እንደቁ አረብና የሰው ህይወትን ወደ ሰው ህይወት እናስጠጋውና አረብና የሰው ልጆች ምን ይመስላሉ? አረብ ሲታሰብ እንደ ክርስቲናው አስተምሮ አረብ ክርስቶስ የተሰቀለበት ነው። የሐዘን ቀን ነው። በሐዘን ይከበራል። በማልቀስ ለቅሶም አለው። በዛ ይከበራል። በሌላ ጎን ደግሞ ለታረብ ደግሞ ሲታሰብ በዚህ በመጽሐፍ ቅዱስ ሲነበብ በማህሌ ውስጥ አለ እነሆ ልጅሽ ብሎ ይናገርና በቀትር ጊዜ ተሞሽሯል፣ ተሰቅሏል። መሰቀሉን እንደ ሙሽርነት ያያል። እና በሆኑ አረብ ደስታና መከራን ከሰው ህይወት ጋር አብሮ የሚገናኝ ግንኙነት ይኖር ይሆን? ጨለማና ብርሃን ያለበት ቀንች ከገነት ጀምሮ ማለት ነው። አርብ ተስፋም ነበር፣ ውድቀትም ነበር። አርብ በክፍር በክብር መፈጠርም ነበር፣ በውርደት መውደቅም ነበር። አርብ ውስጥ ሁለቱም ነገሮች እነዚህ ተጻራሪ ኃይላት ነበሩ። አርብ ውስጥ ዱዋሊዝም አለ። ምንታዊ ይጨለመውና የብርሃኑ ኃይል ተቃርኖ አለ። እና በክርስቶስ መስቀል ምን ነው እሱ ነው አርብ ውስጥ ብርሃንን ከምድር ለማጥፋት የሚሯሯጡ ኃይሎች አሉ። አርብ ደግሞ ብርሃን ያሸነፈ ነበር። እነሱ ሊያጠፉት የሚሞክሩት ብርሃን እነሱን እየገደለ ነበር። ሞትን፣ አጥያትን፣ ዲያብሎስን ያሸነፈ ነበር። እና አርብ ባለ በሌለ ኃይላቸው የጨለማ ኃይላት ብርሃንን ላንዴና ለመጨረሻ ጊዜ ለማሸነፍና ለማጥፋት የተረባረቡበት ቀን ነው። ግን ደግሞ አርብ ብርሃን ያሸነፈበት ቀን ነው። ለዚህ ነው እኮ አርብ ማታ ንሴቦ ብለን ዘምራለን። ንሴቦ ለእግዚአብሔር ስብሐ ዘተሰብሐ፣ ምስጉንና የተመሰገነ እግዚአብሔርን እናመስግነው። እስራኤላውያን ፈርዖን በኤርትራ ባህር ሰጥሞ ሲያሸንፉ የዘመሩት ዝማሬ ነው፣ የድል ዝማሬ ነው። እና እኛ አርብ የድል ዝማሬ ነው የምንዘምረው። እኛ እኮ ለክርስቶስ አናለቅስለትም። በዕለተ አርብ አንድ ለተጎዳ ሰው እንደምታዝነው ሐዘን አይነት አይደለም። እኛ የምናዝነው እንደሱ አይደለም። ጸሎቶቹም የሚያመለክቱት እሱን አይደለም። እኛ የምናዝነው ስለ ኃጢአት ነው፣ ያንን ስላመጣው ኃጢአት። የሰሙነ ሕማማት ምንባባት አይተህ ከሆነ የብሉይ ኪዳን ምንባባት የሚነበቡት ወቀሳ ናቸው። እስራኤል ወይ እንዲህ አድርጋቸዋል፣ ተጣፋላችሁ፣ እግዚአብሔር እንደዚህ በድላቸዋል፣ እስራኤል አመነዘረች። የሰው ልጅ የበደል ታሪክ ነው የሚነገረው። እና አዘኑም
ጥቁር መልበሱም ለኃጢያት ነው። የክርስቶስ መከራማ ለህማሙ ይደሉ ክብሩ ስባት አይደል ለምንለው ለህማሙ ክብር ምስጋና ይገባዋል ነው እና መሰግነዋለን እና ክብረዋለን። የክርስቶስን ህማም እኛ እናፍርበትም እንደውም የምናመሰግነው የምንሰግድለት ነው። ለምን? መድኃኒታችን ስለሆነ። ስለዚህ የክርስቶስ ህማሙ መከራው ያሸናፊነት ነው፣ ይድል ነው። ለዚህ ነው ጌታችን እኮ ነፍሱ ከስጋው ሲለይ በታላቅ ድምጽ ጮኸ ይላል። በታላቅ ድምጽ የሚጮህ ድል ያደረገ ሰው ነው አይደል? ደካማ ሰው በድካም ያለ ሰው በታላቅ ድምጽ አይጮህ እና የክርስቶስ ተፈጸመ ብሎ በታላቅ ድምጽ ጮኸ። ጮኸ የሚለው ያሸናፊነት ድምጽ ነው። ልሰራው የሚገባውን ስራ ሁሉ ሰራው ማለት ነው። አሸነፍኩ የሚል ድምጽ ነው። ለምን? የመጨረሻው ጠላት ሞት በሱ ሞት ስለተሸነፈ ማለት ነው። ምክንያቱም የሰው ልጅ ሁሉ ወደ ኃጢአት ይወስደው የነበረው የሞት ፍርሃት ነው። ሰው ሁሉ በሞት ፍርሃት ቅዱስ ጳውሎስ እንዳለው ከአዳም እስከ ሙሴ ድረስ ሞት ሰለጠነ ነገሰ ይላል። ኃጢአት እንኳ በሞት ነው የሚነግሰው። አንተ ኃጢአት የምትሰራው ሞትን ስለምትፈራ ነው። ትንሣኤን በሚገባ ያወቀ ሰው እንዴት ኃጢአት ይሰራል? በሞት ጥላ ውስጥ ስንኖር ነው ለኃጢአት የምንጋለጠው ራሱ። ወይ በደንብ ትንሣኤን ሳናምን ስንቀር፣ ወይም ትንሣኤ እውነት እውነት አልመስለን ሲል ነው እኮ እንጂ ሰው ትንሣኤን በእርግጠኝነት ያመነ ሰው ኃጢአት መስራት ከባድ ነው። እና በሞት ጥላ ስር ነበር። ኃጢአት እንኳ የሞት ጥላ ነው ራሱ ኃጢአት። ስለዚህ የመጨረሻው ጠላት ሞት ሲሸነፍ ጌታ በታላቅ ድምፅ ጮኸ። የአሸናፊነት ነው። በስድስት ሰዓት የሚነበበው ምንባብ የኢሳያስ ከትንቢተ ኢሳያስ ወጥቶ የሚነበብ ምንባብ አለ። ደስ ይበላችሁ ነው የሚለው። ደስ ይበላችሁ እንግዲህ ንጹህ ውሃን ከምንጭ የምትጠጡበት ጊዜ መጥቷል እና ደስ ይበላችሁ እልል በሉ የሚል ነው ንባቡ ማለት ነው። ጌታ የተሰቀለበት ሰዓት እልል በሉ። ሐዘንም እልልታም አለበት ማለት ነው። ሐዘን ስለ ኃጢአት፣ ይህንን ሁሉ ያመጣው ኃጢአት ስለሆነ ማለት ነው። ክፋት ነው እና አምላካችን ሰው ሆኖ መከራ እስከሚቀበል ድረስ በድለናል ብለን ለኃጢአታችን ነው የምናለቅሰው የምናዝነው ማለት ነው። ደስተው ልልተው ደግሞ ያ መሸነፉ ነው። ከዚህ በኋላ ሁለተኛ እድል ተሰጥቶናል። ከዚህ ከነበረው ከአዳም ጀምሮ የነበረውን የኃጢአት ህይወት አራግፈን ወደ ዘላለም ትንሣኤ የምንመጣ የምንሄድበት እድል ተሰጥቶናል በእግዚአብሔር ቸርነት ማለት ነው። እና ያ ነው እንዳልከው ሁለቱም ነገሮች በገነት ውስጥ አሉ ማለት ነው። በመስቀል ውስጥ አሉ፣ በገነትም ውስጥ ነበሩ። በገነት ውስጥ በተስፋ ደረጃ ተስፋ ነበረች፣ ገነት ተስፋ ነበራት። እንዳልኩህ ከክርስቶስ ውጭ በገነት ውስጥ ያለችው ዕፀ ሕይወት ትርጉም የላትም። ዕለተ ዓርብን ነው የምትጠብቀው ያቺ። እና ገነት ራሱ ስለ ዕለተ ዓርብ የምትናገረው አላት። ያቺ የቀደሙ አባታችን የአዳም መኖሪያ ቦታ እንደ ቤተ መቅደስ፣ ቤተ መቅደስ ትርጉም እንዳለው ቤተ መቅደስ መሰዊያው፣ መግቢያው፣ መውጫው ትርጉም እንሰጠዋለን አይደል? ገነትም እጽዋቱን አራቱ አፍላጋት ምንድን ናቸው? የአራቱ ወንጌላት ምሳሌ ናቸው። ዕፀ ሕይወት የክርስቶስ ስጋና ደም። በገነት ውስጥ እኮ አዳም እግዚአብሔር አምላክ ቆዳ አለበሰው ይላል። ቆዳ ከምንድን ነው ያለበሰው? ቆዳ እኮ እንስሳ ሞቶ የሚገኝ ነው አይደል? እና እንደውም ጎርጎሪዎስ ዘኑሲስ ይመስለኛል አንድ አባት መስዋዕት ከዚያ ቆዳ ይጀምራል ይላል። በገነት ውስጥ መስዋዕት እንኳ ተጀምሯል፣ ለአዳም የሚሆን መስዋዕት ምሳሌው ማለት ነው፣ በምሳሌ ደረጃ። እና በገነት ውስጥ የተጀመረው በዕለተ ዓርብ ተፈጽሟል ማለት ነው። ወደ እኛ ህይወት ስናመጠው አንድ ሊቅ እንደውም አሁን ዘመናዊ ምሁራን መካከል አንዱ የሰው ልጅ 2000 ዓመት ከመስቀሉ ፊት በግርምት የቆመው ለምንድን ነው ይላል። ነገራችን ላይ ክርስቲያንም ይሁን አይሆን የክርስቶስን መስቀል አይቶ የማይገረም ሰው የለም። ቢያንስ ያስባል። ክርስቲያን ያልሆነ እነ ማህተመ ጋንዲ ምናምን እያቸው የነጻነት ታጋዮች እንኳ ሳይቀር የክርስቶስን ማህተመ ጋንዲ የክርስቶስን መስቀል በጣም ይወድ ነበር፣ የመስቀልን ስዕል። ክርስቲያን አይደለም እና የክርስቶስ መስቀል ብዙ ሰዎች ክርስቲያኖቹ በትርጉሙን በመረዳት
ክርስቲያን ያሉት ደግሞ በ በኢንስቲንክት ያለ አይደል ይሄ በውስጣዊ ውቀት ብሎ ውስጥህ የሚነግር ነገር አለ በሱ ይማረኩበታልና ለምን እንደው ይላል ይጠይቃል የክርስቶስ መስቀል በዋናነት የሚወክለው ችግርን ፊት ለፊት መጋፈጥ ነው ለምሳሌ እስራኤላውያን ምንድነው የታዘዙት በምድረ በዳ አባብ እየተነሳ ባጥያታቸው ምክንያት የበረሃ አባብ እየነደፈ ይገላቸው ነበር በኦሪት ዘኍልቍ ላይ ተጽፏል ምዕራፍ 1 ላይ እና እየተነሳ ያ የበረሃ አባብ ሲነድፋቸው ይሞታሉ ብዙ ሞቱ ከዛ በሙሴም በጸሎት እግዚአብሔር ታረቃቸውና ሲታረቃቸው ምንድነው ያላቸው ምን አርጉ ነው ያላቸው የነሐስ አባብ ስቀል ነው ያለው ሙሴ የነሐስ አባብ ስቀል እሱን ያዩ በህይወት ይኖራሉ ጌታችንም ያንኑ ጥቅስ ጠቅሶ ሙሴ በምድረ በዳ አባብን እንደሰቀለ የሰው ልጅ ሊሰቀል ይገባል ይላል ዮሐንስ ወንጌል ምዕራፍ 3 ላይ ከዛ ጋር አገናኝቶ ማለት ነው አሁን ለእስራኤላውያን የነሐስ አባብ ማየት እንዴት መድኃኒት ይሆናቸዋል ያ የሚያጠፋቸው አባብ እሱን ማየት የሚነድፋቸውን አባብ ማየት እንዴት መድኃኒት ይሆናቸዋል ብለን ስንጠይቅ ወደ ክርስቶስ ይወስደናል ክርስቶስ እሱ ኃጢአተኛም ባይሆን ስለኛ ሲል ኃጢአተኛ ሆኖ መሰቀሉን ያ አባብ ያ የነሐስ አባብ በባህሪው አባብ አይደለም ይሄ አባብን መልክ ነው የያዘው ክርስቶስም በባህሪው ኃጢአተኛ አይደለም ኃጢአት የለበትም ንጹህ ቅዱስ ነው ግን ስለ ሰው ልጅ ኃጢአት በኃጢአተኛ ቅጣት ኃጢአተኛ በሚቀጣበት የመስቀል ሞት ራቁቱን መሆን ያለበት መከታት ያለበት መስቀል ያለበት ኃጢአተኛ ነው በጎንና በግራ የተሰቀሉት የነሱ ነው የነሱ ስቅለት የሚገባ ስቅለት ነው የሱ ግን ለማዳን ነው ከዚህ አልፎ ግን በማህበራዊ ህይወት ደረጃ ስናየው ከዚህ ይሄ ትልቁ ጉዳይ ነው እንግዲህ የዘላለማዊ ድነት ጉዳይ ነው የመስቀሉ ጉዳይ ከዚህ ግን ለሰው ልጅ የዕለት ተዕለት ህይወት የሚሆን ትልቅ መልእክት እናገኛለን እሱ ምንድነው እስራኤላውያን አንተ አስበው እባብ ሚነድፈው ሰው ምንድነው አባባላለ እባብ ያየ በልጥ ወረየና ትሮጣለ እንደው በርይተ ትሮጣለ ሚነድፈን እባብ እንዴት ነው የምታየው እና እስራኤላውያን ያ እባብ ችግራቸው ነው ግን ከችግራቸው የሚሮጡ ናቸው እነሱ እግዚአብሔር ግን እዩት ተጋፈጡት ነው ችግር ግን በማየት ነው የምትጋፈጠው በመሮጥ አይደለም ከኃጢአት ነው መሮጥ ያለብህ ከኃጢአት መሮጥ አለብህ ከክፋት መሮጥ አለብህ አንድ ችግር ሲያጋጥምህ ግን ያንን ችግር ፊት ለፊት መጋፈጥ አለብህ የሚያስከፍለውን መስዋዕትነት ሁሉ መክፈል አለብህ መስቀሉ እሱ ነው የሰው ልጅ በጣም ከባድ ችግር ውስጥ ነበር የዘላለም ጥፋት የሚያመጣ ችግር ውስጥ ነበር ክርስቶስ በመስቀል ላይ ያንን ችግር ተጋፈጠው ስለኛ ማለት ነው እና በክርስቶስ ላይ ያልተደረገ ነገር የለም ምን ያልተደረገ ነገር አለ መከዳት ተከርቷል ይሁዳ ከርቶታል ጓደኛው ሐዋርያት ከሐዋርያት መካከል መርጦ እንደውም ታማኝ የገንዘብ ያጅ ያደረገው ሰው መሰደብ ተሰድቧል እንደው አጋንንት አለበት ይሉት ነበር ቀድሞ ከዚያ በኋላም እኮ አንተ እግዚአብሔር ልጅ ከሆን ክርስቶስን ከመስቀል አውርድ እንመንብህ ያሉ ይሳለቁበት ነበር ብዙ ስድቦች ተሰድቧል ሊቀ ካህናቱ ጨርቁን ቀዶ እግዚአብሔር ልጅ ነኝ ሲል ጨርቁን ቀዶ እኮ ነው አይደል ወደ ሞት ያሳልፎ የሰጠው አይደለም ነው ስድብ ነው አንተ ስድብ ማለት ከነገራችን ያሉንከውን ነገር ባንተ ላይ ሲጫን ስድብ ይባላል ለክርስቶስ የእግዚአብሔር ልጅ አይደለም መባል ስድብ ነው ስለሆነ አንተ ሰው አይደለም ቢላ አንተ አንድ ሰው ስድብ ነው አይደል ሰው ባትሆን ግን ሰው አይደለም የሚለው ስድብ አይሆንም ነበር እና ክርስቶስ ብዙ ስድቦች ተሰድቧል በአካል ደግሞ ተገርፏል ደሙን አፍስሷል ተሰቅሏል አጥንቶቹ እስኪቆረጠሩ ድረስ ስጋው ከሰውነቱ እስኪ አልቆ አጥንቱ እስኪታይ ተገርፏል ከዚያም በላይ ደግሞ ይሄ ሁሉ የደረሰበት በወገኖቹ ነው ወገኔ በማትለው የሚደርስብህ በደልና ወገኔ በመትለው የሚደርስብህ በደል ይለያያል ወገኔ በመትለው በመታመነው ሰው የሚደርስብህ በደል ከበደሉ አልፎ
ወገኔ እንዴት እንደዚህ ያደረገብኝ የሚለው ሐሳብ የበለጠ ይጎዳል። እና ክርስቶስ የራሱ ወገኖች ሊቃነ ካህናቱ ናቸው ያሰቀሉት። የራሱ ደቀ መዝሙር ነው ቅድም እንዳልነው ያሰቀለው ማለት ነው። በኢሳይያስ ነው ሆሴ ነው የሚለው ይሄ ቁስልህ ማን ነው ያቆሰለህ? ማን ነው እንዲህ ያደረገህ? በወዳጅ ቤት የቆሰልኩት መቁሰል ነው። በወዳጅ ቤት የቆሰልኩት መቁሰል ነው። አዎ ወዳጅ እሱ ነው። እሱ ነው ወዳጅ። እነሱ ወዳጅ አላደረጉትም። እሱ እነሱን ወዶ ነው የመጣው በወዳጅ ቤት። እንደውም ጥሩ ሀሳብ ነው ያነሳው። በመኃልየ መኃልይ ሰሎሞንም እንደዚሁ የእናቴ ልጆች ያደረጉልኝን አክሊል ለሰሎሞን የእናቱ ልጆች ያደረጉለትን አክሊል እዩ ኑ ተመልከቱ ይላል። እሾሁን ማለት ነው። የእናቱ ልጆች አይሁድ ናቸው እንግዲህ ያው ከነሱ በስጋ ስለተወለደ ማለት ነው። ስለዚህ ሁለት አይነት ነው ጥቃት፣ ሁለት አይነት ነው በደል፣ የስነ ልቦና በደልና አካላዊ በደል። በክርስቶስ የስነ ልቦና በደል የአካል በደል ነው የደረሰበት። በክርስቶስ ላይ ያልደረሰ በደል በሰው ላይ ሊደርስ አይችልም። ምክንያቱም በእኛ ላይ አብዛኛው ቢደርስብን እንኳን ንጹህ ሳንሆን ምንድን ነው አንድ ሰው አንድ አባት ከቅዱሳን አንዱ ሌባ ነህ ተባለ አሉ ይላል። እዛ አንድ መጽሐፍት የቅዱሳን ገድል ላይ ሌባ ነህ ብለው ወሰዱት፣ ኃጢአተኛ ነህ፣ ዘማዊ ነህ ብለው ወሰዱት። እንደዚህ ይላሉ። ብዙ አይነት ቨርዥኖች አሉ። እና አዎ ልክ ናችሁ። እናንተ ባላችሁት ጊዜ አሁን ትክክል ባትሆኑም እኔ ኃጢአተኛ ስለሆንኩ ይሄ ይገባኛል። እስካሁን ባላመነዝር እንኳ ወደፊት ላመነዝር እችላለሁ። እና ክሳችሁ ትክክል ዛሬ ለወቀሳችሁኝ ኃጢአት ባይገባኝም እናንተ የማታውቁት የሚያስወቅስ ኃጢአት ስላለብኝ ግድ የለም ብለው የሚቀበሉ አሉ። የሰው ልጅ ከኃጢአት ስለማይነጻ በደሉ እንኳ የተወሰነ መንገድ ይገባዋል ልትል ትችላለህ። ክርስቶስ ግን ንጹህ ነው። ከእናንተ መካከል በኃጢአት የሚወቅሰኝ ማን ነው ብሎ እኮ አልወቀሱት። በኃጢአት ሰርተሃል ብላችሁ እስኪ ወቀሱኝ የለም። የእግዚአብሔር ልጅ ነኝ ትላለህ ነው ያሉት። እሱማ እውነታ ነው። ሰው በእውነት አይወቀስም። አንተ ሰው ነኝ ስላልክ በደል አትሰራም፣ ሰው ስለሆንክ ማለት እና ክርስቶስ ያንን ሁሉ ነገር በመስቀል ላይ ተጋፍጧል። አንደኛ ለሰው ልጅ ሁሉ ይሄ ክርስቲያን ለሆነም ላልሆነም የሚሰራ ነው። ከነገራችን ላይ ችግርን መጋፈጥ አለብህ። ሁለተኛ ደግሞ ችግር ሁልጊዜ ያለ ፈቃድህ ብቻ አይደለም የሚመጣ፣ በፈቃድህ መቀበል አለብህ። ምንድን ነው መከራ? ሁለት አይነት ነው። ሁለት አይነት መከራ አለ። አንደኛ ተገደህ የሚመጣብህ መከራ፣ ሁለተኛ ደግሞ በፈቃድህ የምትቀበለው መከራ አለ። እና እኛ አብዛኛው እኛ የምንቀበለው መከራ ያለ ፍላጎታችን የሚመጣ መከራ ነው። ህመም ብትል፣ ችግር ብትል፣ ጦርነት ብትል፣ አብዛኛው የሰው ልጅ ሳይፈልገው የሚመጣ የዚያ ቪክቲም የሆኑ ሰዎች ይህን ፈልገው የሚያመጡ ሰዎች ይኖራሉ። ለዚህ የሚሰሩ ሰዎች ይኖራሉ። እነሱ ብዙ ጊዜ የችግሩ ተጋባጭም አይደሉም። አብዛኛው በዚያ የሚጎደው ጎን ሰው ስታይ የዚያ መከራ ፍላጎት የለውም፣ በድንገት ነው የሚመጣበት እና ፎርስድ ነው፣ የሚጫንብህ ነገር ነው። በመስቀል ላይ ያየነው የክርስቶስ መከራ ግን የፈቃድ ነው። ስለዚህ መከራ በፈቃድ ሲሆን ምን ይሆናል ካል መከራ በፈቃድ ስትቀበለው አዳኝ ይሆናል። ትርጉሙ ይቀየራል ማለት ነው። እና በዚህ ምድር ላይ የመከራን በምድር ላይ ያሉትን ችግሮች፣ መከራዎች ለማስወገድ መስራት ያለበት ሰው መከራን በፈቃዱ መቀበል ነው። ሌላ መፍትሄ የለውም። አሁን የፍልስፍና ጥያቄ የሚጠይቁ ሰዎች አሉ። ይህ ዓለም ሰራዬ መጋቢ አለው ወይ? ሰራዬ መጋቢ ቢኖረው ኑሮ ለዚህ ሁሉ ችግር እግዚአብሔር እንዴት አሳልፎ ይሰጠዋል? ህጻናት ይሞታሉ፣ ህጻናት ይደፈራሉ፣ እናቶች ይገደላሉ። በጣም ብዙ ችግር፣ በጣም የሰው ልጅ የሚያሳዝኑ ችግሮች በምድር ላይ ይደርሳሉ። ከዚህ ተነስተው ስለዚህ እግዚአብሔር የለም የሚሉም አሉ። እነዚህ ኤቲስቶቹ ማለት ነው። ከምድር ዘ ፕሮብሌም ኦፍ ኢቪል ይባላል ይሄ በፍልስፍና። ክፉን ነገር ማጥናት፣ መመርመር፣ ከክፋት ተነስተህ ለዘላለማዊ ነገሮች ትርጉም መስጠት እግዚአብሔርን ጨምሮ ማለት ነው። እና ይሄ ምድር እግዚአብሔር ቢኖር እንኳ ይህን ምድር አይመግበውም፣ ትቶታል፣ ፈጥሮ ትቶናል።
የሚሉ ሰዎች አሉ። በፍልስፍናም በስነ ጽሁፍም አንድ ዶስቶቭስኪ የሚባል የሩሲያ ጸሐፊ አለ፣ ታውቀው ከሆነ አንብበው ከሆነ እና አንድ መጽሐፉ ላይ አንድ እንዲህ አይነት ጥያቄ የሚያነሳ ገጸ ባህሪ ያለው እኔ እግዚአብሔር ጋር እግዚአብሔር አለ የለም የሚል ክርክር ውስጥ አልገባም ይላል። ግን ይህንን ዓለም እግዚአብሔር ይመራዋል ብዬ አልቀበልም ይላል። ምክንያቱም እግዚአብሔር ይህንን ዓለም እየመራው ከሆነ ሮንግሊ ነው፣ በተሳሳተ መንገድ ነው እየመራው ያለው የሚል እሳቤ ማለት ነው። ይሄ የፈላስፎች መንገድ ነው። እና ባይኖር የለም ብትል ከዚህ ተነስተህ መከራውን ተቀንሰዋል፣ የበለጠ ይጨምራል። ምክንያቱም በዚህ ምድር ላይ እንደውም መከራ እንዲቀንስ የወንጌልን ትእዛዛት ተቀብለው ብዙ ሰዎች ብዙ ስራ ሰርተዋል። ለምሳሌ እነ ቀይ መስቀል፣ ሌሎች ሌሎች በዚህ ኢንስፓየርድ ነው የተቋቋሙ ናቸው። በጦርነት መካከል ገብተው የወደቀ የሚያነሱ፣ የተቸገረ ሰዎች የሚረዱ፣ አብዛኞቹ በበጎ አድራጎት ላይ የተሳተፉ ሰዎች ከዚህ ሃይማኖታዊ እሳቤ እግዚአብሔርን በመፍራት ተነስተው የሚያደርጉ ናቸው እንጂ እነሱ ባይኖሩ የበለጠ ደግሞ ይበላሽ ነበር ማለት ነው። ዲያቆን፣ መጨረሻ አብረህ እዛው ላይ እንድታነሳልኝ የፈለግኩት እውነት ነው። በሰው ልጆች ውስጥ አርብ የሰው ልጅ ህይወት አርብ ነው ማለት እንችላለን። ምክንያቱም መከራና ደስታ፣ ችግርና ማግኘትና ማጣት፣ ቅድም ብርሃንና ጨለማ እንደተባለው ይህን ተቀብሎ መኖር ለሰው ልጅ ቅድም ፊት ለፊት መጋፈጥ ብለዋል የሚያሳየን ይህን ነገር በሰው ህይወት ውስጥ አለ። ስሪታችን ራሱ አራት ባሪያ ስጋ የሚቃረኑ ናቸው፣ ግን ተስማምተው እንዲኖሩ እሱ ለሰው ልጅ የሚሰጠው ህይወት ጥቅም ምንድን ነው? በተለይ ዕለተ ዓርብ መሆኑን ሰው ልጅ ከተረዳ የሰው ልጅ ህይወት በዋናነት ዕለተ ዓርብ ነው። ሰንበት እንደ ዓርብ ሆኑና ነው የምትገባው። በእኛ በክርስቲያኖች ራሱ ሰንበት ዓርብ ሆነች ማለት ዓርብ ሆነ ማለት እንደ ቀብድ ሰንበት የዚያችኛው ዓለም የዘላለም ህይወት ምሳሌ ነች እና ሰንበት እንደ እረፍት ነች እና ቅዱስ ጳውሎስ ከእረፍቱ ገና አልደረሳችሁም ይላል። እረፍቱ ክርስቶስ ነው። በእርግጥ ከክርስቶስ ጋር የሚኖር ሰው ከዚያ እረፍት ይካፈላል። ግን ያ የሚካፈለው ያኛው ዓለም ወደ እሱ እየገባ ነው፣ ገና ያልመጣው ዓለም ያልደረሰው ህይወት ማለት ነው። እንደ ቀብድ እየገባ ነው እንጂ ይቺ ዓለም በዋናነት ዕለተ ዓርብ ነች እና ዕለተ ዓርብ አልፎ አልፎ የምትመጣ ቀን ሳይሆን የምንኖርባት ህይወት ነች። እንዳልነው የክፋትና የመልካም ነገሮች ተቃርኖ ያለባት ቀን ነች እና በዕለተ ዓርብ ጲላጦስን ብታይ እውነት ምንድን ነው እያለ ይጠይቅ ነበር። የሚፈላሰፉ ሰዎች አሉ። እውነትን መመርመር መጠየቅ ጥሩ ነው፣ ግን የመፍትሄ አካል መሆን አለብህ። ጲላጦስ ይህን ጥያቄ እየጠየቀ ግን በተግባር የሚፈጽመውን ነገር አልፈጸመም። ክርስቶስን ያለምንም ኃጢአት ነው ለሞት አሳልፎ የሰጠው ማለት ነው። እና በእሳቤ ብቻ አትኖርም። ዕለተ ዓርብን የእውቀት ጥያቄ በመጠየቅና የፍልስፍና ጥያቄ በመጠየቅ ብቻ አትሻገራትም። ዕለተ ዓርብ ተግባር ትጠይቃለች። ምን ተግባር? ዕለተ ዓርብ የምትጠይቀው ተግባር የክርስቶስ ተግባር ነው። መከራን በፈቃደኝነት መቀበል ለሌሎች መከራ ለሌላች ሰዎች ብለህ በፈቃደኝነት ስትቀበለው፣ ከነገራችን ላይ የጀግንነት ትርጉም እሱ ነው። ይሄ ከሬጅ የሚባለው አርበኝነት፣ ጀግንነት ምናምን የሚባሉት ይሄ ዓለም የቆሙባቸው ስርዓተ መንግስታት የቆሙባቸው ጽንሰ ሀሳቦች ስታያቸው አንድ ሰው መከራ ስለማይሰማው አይደለም ራሱን ለችግር አሳልፎ የሚሰጠው፣ ተቀብሎት ነው። ለማ ለሌላ ሰው እሱ እኮ እንደሌላው መኖር ይችል ነበር አይደል? ስለዚህ ክርስቶስ ያደረገው በመስቀል ላይ እሱም ክርስቶስም እኮ አለመሰቀል እንዳሉት ውረድ እንዳሉት መውረድ ይችል ነበር አይደል? ሮማውያንም እኮ ወታደሮቹ ሊይዙት ሲሉ ማንን ፈለጋችሁ ይላቸዋል። ክርስቶስን ፈልገን ነው እኔ ነኝ ሲሉት ወደቁ ይላል ሲላቸው እኔ ነኝ በሚለው ውስጥ ኃይሉን አሳይቷቸው ነው የያዙት። እኔ ነኝ የሚለው የእግዚአብሔር ስም ነው፣ ለሙሴ የነገረው ስም አይደል? ያለውና የምኖር እኔ ነኝ፣ ሙሴ ማነ ሲለው እኔ ነኝ ማለት የሚችለው እግዚአብሔር ነው። ምክንያቱም ህላዌ እሱ ነው። የሚኖር
እኛ የኛ ሉና አስው የተነሳ ነው እኛ ምን ኖረው ሉናችን እግዚአብሔር የተነሳ ነው እግዚአብሔር ሉና ግን ራሱ ነው ስለዚህ ትክክለኛ ህላዊ እግዚአብሔር ነው እኔ ነኝ ማለት የሚችል እግዚአብሔር ነው ያለውና የምኖር እኔ ነኝ ይሄንን ቃል ሲናገራቸው ደንግጠው ወደቁ ኃይሉን ኃይሉን አብሮ አስተላልፎ ማለት ነው በስሙ ውስጥ ያለው ያምላክነት አይ ከዚያ በኋላ ነው ያዙት እና የክርስቶስ መስቀል የፈቃድ ነው ያለ ፈቃዱ የተቀበለው አንዳች ነገር የለም ስለዚህ ለዚህ ዓለም ችግር እንኳን መፍትሄ ነው ካል በማውራት መፍትሄ መሆን አንችልም ወይም በሆነ ኮምፎርት ዞን ውስጥ ተቀምጠህ ምንም ችግር የማይደርስበት አጥራጥረህ መፍትሄ መሆን አንችልም ምክንያቱም እንደዛ ቢሆን ኑሮ ክርስቶስ እንደዛ አርጎ ያሳየን ነበር ለቀድሞ ለእስራኤል አይና ያሳያቸው እዩት ነው ያንን የናስ ባባር አሁንም ተጋፈጡት ነው ፊት ለፊት ተጋፈጡት ነው ችግርን ፊት ለፊት በመጋፈጡ ጫም ተሸንፎ ማለት ነው አሁን ሰለጠነ በመንለው የከተማ አንኖር ስርዓታችን ውስጥ በጣም ይደንቀኝ አሁን ፊት ለፊት ካለ መጋፈጥ ከመፍራት የፍራት ውጤትን ማይበት መንገድ አለኝ እኛ ነኖራችን ራስን ጨምሮ ስለም ያሳሰበኝ ነው በጣም የሚገርመው ማነሰው ሰው የፍራት መልክቱ ይሆን ትልቅ ቤት ይሰራና ግቢ ያበጅለታል ከግቢው ላይ ዳንጀር የሚባል አጥር አለ አይደል ከዳንጀር አጥር ዳንጀር ኤሌክትሪክ ይሰካበት ከዳንጀሩ ኤሌክትሪክ ዳንጀር ውሻ አለ ከዳንጀሩ ውሻ ጠገም አያልቅም በዛ ዳንጀር የሆነ ተበቃል ከዛ ደገና ቤት ውስጥ ደግሞ ቤቱ ውስጥ ያለው ደግሞ የበሩ መዝጊያ መቀርቀሪያው ብዙ ነገር አለ ስለዚህ ሴፍቲ ጋርዶች ማውዛት የፍራት ነው ግን ወይስ እንዴ ማሸነፍ ውጤት ምን ትርጥራለህ የፍራት ነው የማይፈራ ሰው የነሉ ነገር ለምን ያደርጋል አትጠንቀቁ ለማለት አይደለም ምንም ሰው መጠንቀቁ ነገር ህይወቱን ንብረቱን መጠበቁ ስተት ነው አንልም ግን ትጋፈጠው መጋፈጥ ያለብህ ነገር ማለት ነው እንደው ሁሉም ነገር ሲደገባ አይደለም ግን ያንተ ችግር ይሆነ አንተ መፍታት ያለብህ ነገር ችግር ወይም ያ ችግር እንዲፈታ ቀጥታ ፊት ለፊት አንተን ባያገኝም ለሌሎች እንኳን እንዲፈታ ያንተ እዛ ውስጥ መግባት ራስክን ወደዛ ውስጥ አስገብተህ ያንን ዋጋ መክፈል አስፈላጊ መሆኑን ያሰብ ያውቅ ባታረጋው ያ ችግር መልሶ ይመጣል ወደ አንተ አንተ እንደ ባነሳው ምሳሌ እንኳን ብንሄድ ለከተማ መረጋጋት ለሰላም ለፍትህ የሰው ልጆች ደሃ ተበደለ ፍርድ ተጓደለ ለሚለው ጥያቄ ዋጋ የሚያስከፍልም ቢሆን ዋጋ ከፍሎ አስተዋጽኦ የማያደርግ ሰው እነዚህ ዳዎች አንድ ቀን አብዮት ሲያነሱ ዴንጀር አጥሮ ያድነዋል አድነው የዘገየ ቅጣት ነው የሚገጥመው እንደውም የዘገየ ቅጣት አደገኛ ነው ለቁጣ ነው እና መፍትሄው ደግሞ በፈቃደኝነት ለአንድ ችግር መፍትሄ ለመሆን የምትቀበለው ዋጋ በእርግጠኝነት ድል አለው ከንቱ አይሆንም ይሄ በቃ ዓለም የምትመራበት ስርዓት ነው በክርስቶስ መስቀል ያየ ነው ይሄ ነው የክርስቶስ መስቀል ከንቱ አልሆነም ዲያብሎስ ሞት አጥያት ተሽሯል በዛ ማለት ነው ያልተፈጸመ ነገር አለ ገና ያቺ የመጨረሻው ፍርድ ቀን አለች በርግጥ የመስቀሉ ውጤት የሚታወቅበት ማለት ነው ነገር ግን በተግባር አልቋል ሁሉ ነገር ትንሳኤው እንኳን ራስኩ እሁድ የተፈጸመው ትንሳኤ የዕለተ ዓርብ ውጤት ነው ምክንያቱም ጌታችንን በፈቃደኝነት በመስቀል ላይ ውሎ መከራ ተቀብሎ ነፍሱን ከስጋው ሲለይ በድል ድምጹን ከፍ አድርጎ ተፈጸመ ብሎ መጮህ እኮ የትንሳኤ ምልክት ነው። ህይወቱ በጣም ትራጂካሊ በጣም መጥፎ በሆነ አሟሟት የሞተ ሰው እንደዛ ያለው ተስፋ ድል አድርግ ያለው ያለን ነው። እና የትንሳኤው ድል አድራጊነት በመስቀሉ ጀምሯል። ስለዚህ አንተ አንድን ችግር ፊት ለፊት ተጋፍተህ ዋጋ ከፍለህ ውጤት አለማምጣት አይቻልም። የለም በታሪክ እንደዚያ ይሆን የለም። ሊመስለን ይችላል ለጊዜው በቃ ዋጋ ያለመጣ ምናምን ይመስላል ግን ዋጋ አለ እንደ በፖለቲካው እንኳን ስታይ የአረብ አብዮትን ያስነሳው ያንድ ልጅ መስዋዕትነት ነው አይደል ያ ልጅ ያን ያመጣል ብሎ አስቦት ላይሆን ይችላል ግን ባደረጋት አንዲት ነገር በጣም የብዙ ሰዎች ህይወት ተቀይሯል በአለም ላይ ብዙ ለውጦች የሚመጡ ብዙ ባወሩ ብዙ በጻፉ ብዙ በተፈላሰፉ ሰዎች አይደለም የ
በፈቃደኝነት ራሳቸውን ዋጋ ለመክፈል ባዘጋጁ ሰዎች ነው። በዛ ውጪ የምታለውት የለም። እና እኛ ክርስቲያኖች ነን። አሁን ይሄንን ነገር ማህበራዊ ነገር ለምንድን ነው የምናወራው? ወንጌል ማህበራዊ ይታለው። ይሄ ሶሻል ጎስፔል ይባላል። እና እኛ በቤተ ክርስቲያን ውስጥ ታጥረን ወበውጭ ለሚሆነው ነገር ምን ቸገረን ማለት አንችልም። ምክንያቱም ወንጌል ይሄንን ዓለም መለወጥ አለበት። ወይም ቤተ ክርስቲያን ውስጥ የታጠረ ህይወት የለም። ያ ቤተ ክርስቲያን ውስጥ የምናገኘው ህይወት ለዚህ ዓለም መትረፍ አለበት። ስለዚህ ከክርስቶስ መስቀል ተነስተን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሀተታ መስጠት እንችላለን እና ያም መፍትሄ ይሆናል። ችጋር እጄን ማመሰግን ዲያቆን በረከት አስመረው ዩኒቨርሲቲ ተማሪ ያለው በጉባኤ ቃና ከዚያም በሐመር መጽሔት እንዲሁም ደግሞ በተለያዩ ሞጋች በሆኑ የድረገጽ ጽሁፍ ላይ አውቄ የነበረን ዛሬ በአካል አግኝቼ ስላወገው ደስ ብሎኛል። እንግዲህ በእነዚያ ጽሁፎች ውስጥ ጋዜጠኛ የነበርክ ሰው ነህ ማለት ነው፣ አዘጋጅም ስለነበርክ ማለት ነው። ስለዚህ ደግሞ በልቦና ችሎት ደግሞ በልቦና ችሎት በሚለው መጽሐፍ ደግሞ የልብን መቻል ወይም ደግሞ ችሎት ምን ያክል ነው፣ አሳሰብ ችሎት ምን እንዴት ይመጣል የሚለውን ያስነበብከን ሰው ጋር ነው ቆይታ ያደረግን። ስለ ፍቃደኝነትህ ችጋር እጅ አመሰግናለሁ። መልካም አረብ፣ መልካም የትንሳኤ ዋዜማ ነው የምንለው። ያው እንግዲህ እየደረሰ ነው። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በዕለተ አረብ ቆይታችን ሰውና አረብ ምን ይመስላል፣ ፍልስፍናዊ እይታው ከሰው ልጅ ጋር ያቀረበው ህይወት ምን ይመስላል፣ የሰው ልጅ ህይወት ሲኖር ከአዳም ጀመርን እንጂ ወይም የሰው ልጅ ምንጭ መነሻ አዳም ወይም አደም ሊሆን ይችላል፣ መድረሻው ደግሞ ትንሳኤ ነው ይላል እንግዲህ ዲያቆን በረከት አዝመራው። ስለዚህ ሰው በመከራ ውስጥ ሲያልፍ የሚያገኘው ድል አለ፣ በዛ ውስጥ ያለውን ህይወት ምን ይመስላል ሰውና አረብ የሚለውን ቆይታ አደረግን። ከዲያቆን በረከት አዝመራው ጋር ቆይታ አድርገናል። በባህር ዳር ዩኒቨርሲቲ ወይም መካነ አዕምሮ ውስጥ በኤሌክትሪካል ኢንጂነሪንግ ኮሚኒኬሽን ኢንጂነሪንግ መምህር ናቸው። ከእሳቸው ጋር ነው ቆይታ ያደረግ ነው። እጅግ አድርገን በድጋሚ እናመሰግናል። እናንተም አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግን። መልካም በዓል፣ መልካም አርብ እንላለን። ምክንያቱም አርብ መልካሙ አርብ ተብሎ ይጠራል፣ ወይም ደግሞ ጉድ ፍራይዴይ ይባላል። መልካሙ አርብ ለማለት ነው እና በክርስትና እምነት ተከታዮች ዘንድ ቀጣይ የሚመጣው ትንሳኤም ስለሆነ መልካም በዓል እንዲሆንላችሁ ተመኘን። ጤና ይስጥልን። ትንሳኤከ ለእለ አመነ ትንሳኤ